አሁን የምንገኘው በኮልፌ ቀራኒዮ ክፍለ ከተማ በተለምዶ ስሙ ቆሼ ሰፈር ተብሎ በሚጠራው አካባቢ ነው። እዚህ አካባቢ እንግዲህ በርካታ ነዋሪዎች የሚገኙበት ቦታ ነው። እዚህ ጋር ደግሞ እንደምትመለከቱት የከተማዋ ቆሻሻ በሙሉ እዚህ የሚደፋበት አካባቢ ነው። ይህ ቆሻሻ እንግዲህ እየገፋ መጥቶ ነዋሪዎች የሚኖሩበት አካባቢ ላይ ደርሷል። እንደምትመለከቱት ከጀርባዬ የሚገኘው ቤት እንግዲህ ክረምቱን ተከትሎ በዘነበው ዝናብ ለጎርፍ ተገላጭ የነበረ ቦታ ነው። ቤታቸውም እንደዚሁ እንደምትመለከቱት ፈርሷል ማለት ነው። ይህን ሰሞን ባለው ይህን 15 ቀን አስገዳጅ ሁኔታ ሆኖ ቤቱ ሞልቶ ነው እንግዲህ ያለው እቃ፣ ፍሪጁ፣ ቴሌቪዥኑ ሁሉ ተቃጥሎ ባለን እግዚአብሔር በፈቀደው መንገድ እንግዲህ ያለው ንብረት ሁሉ ከተጎዳ በኋላ የተወሰነ ቤት ተከራይተን የወጣ ነው። ጎርፉ ነው ኦልሞስት ግንቡን ጥሎታል። በዛ በኩል ግማሹን ግንብ ጥሎታል። በኮልፌ ቀራኒዮ ክፍለ ከተማ በተለምዶ ስሙ ቆሼ ተብሎ የሚጠራው አካባቢ ለጎርፍ ተጋላጭ ነው። አንተና አበራ በጎርፉ ምክንያት እዚሁ አካባቢ የቤተሰቦቹ ቤት ከፈረሰበት መካከል አንዱ ነው። እሱን ጨምሮ ሌሎችም የአካባቢው ነዋሪዎች ለጎርፍ ተጋላጭ በሚል ተለይተው ምትክ ቦታ ሲጠባበቁ ከሁለት ዓመታት በላይ አስቆጥረዋል። ቆሼው እንደምታየው በጣም ከዚህ በታች 5-6 ቤቶች ነበሩ እና እነሱ ከተነሱ በኋላ ራሱ በአንድ ጊዜ ይህን ያህል ተገፍቶ ነው የመጣው። መንግስት ጋር ሰራው ይባላል። እግድ እንኳን ወጥቶ ባለፈው እግድ ሁሉ ተነስቶልን መሬት ይሰጣቸው ይባላል። የሚሰጠን መሬት ጫካ ጫካው አካባቢ ነው የሚሰጠን፣ ግን ጫካ ጫካው አካባቢ ሰጠሽ የገበሬ መሬት ነው ተብሎ ነው የሚመጡት እና ከአስሬ በላይ ነው እንግዲህ መሬት ይሰጠናል እንቀማለን፣ ይሰጠናል እንቀማለን፣ የገበሬ መሬት ነው የእንትና መሬት ነው እየተባለን እንግዲህ እስካሁን እንደዚህ ባለን ሁኔታ ላይ ያለ ነው። እነዚህ ነዋሪዎች እንግዲህ ላለፉት 40 ዓመታት እዚህ አካባቢ እንደኖሩ ይናገራሉ። ነገር ግን አሁን ላይ በተለይ ካለፉት 2 ዓመታት በኋላ በልዩነት ለጎርፍ ተጋላጭ እንደነበሩና ለሚመለከተው አካል የምትክ ቦታ ይሰጠን ወይም ደግሞ የመኖሪያ ቤት ይሰጠን የሚሉ ጥያቄዎችን እያቀረቡ ይገኛሉ። ትሄጃለሽ፣ አሮጊቶች ነው የሚመላለሱት። እናቴ አሁን ዛሬም እዛው ናት። አሮጊቶች ምና የሚመላለሱት የሚሰጣቸው መልስ ለ15 ቀን ለወር ቀጠሮ ለነሱ ብዙም ትልቅ ነገር አይደለም እና የዛ አካባቢ ያለው ነገር ተቆርጧል። አፈሩና ስላይድ እያደረገ ነው። እሱ ከመጣ ለማንም አይመለስ። መንግስት እንግዲህ በቻለው መጠን መፍትሄውን በትክክለኛው እንዲያሰራልን እንዲያካሄድልን እንጠይቃለን። የነዋሪዎቹ ጥያቄ በወቅቱ ምላሽ ለምን አላገኘም? የይገባኛል ጥያቄ የሌለበት ምትክ ቦታ ለነዋሪዎቹ ለማስረከብስ ለምን አልተቻለም? ሲል ዋልታ ለኮልፌ ቀራኒዮ ክፍለ ከተማ ጥያቄ አቅርቧል። የክፍለ ከተማው የመሬት ልማት አስተዳደር ምክትል ኃላፊም ችግሩ መኖሩን አምነዋል። ችግሩ የተፈጠረውም ከዚህ ቀደም የይገባኛል ጥያቄ ለሚያነሱ አካላት የካሳ በጀት አለመመደባችን ነው ይላሉ። አሁን ግን ለነዋሪዎቹ ተለዋጭ ቦታ መዘጋጀቱንና የይገባኛል ጥያቄ ለሚያነሱ አካላት ካሳ በመስጠት ነዋሪዎች ምትክ ቦታዎችን እንዲረከቡ ለማድረግ ተዘጋጅተናል ብለዋል። ይሄ ችግር አጋጥሞናል። አንድ ሁለት ጊዜ እንደዚሁ ቦታዎችን አዘጋጅተን አስረክበናቸው ነበር። ከአርሶ አደሮችና ከሌሎች አካላት የይገባኛል ጥያቄ ቀርቦ በፍርድ ቤት ጭምር ጉዳዩ ተይዞ የታገደበት ሁኔታ ነበረ እና በፍርድ ቤት የታገደን ቦታ ደግሞ ጫና ፈጥሮ ለማስረከብ ችግር ስለፈጠረብን ቦታ ሌሎች ቦታዎችን አሁን አመቻችተን በአሁኑ ሰዓት ግን ከክፍለ ከተማዋ ስራ አስፈጻሚ ጽሕፈት ቤት ጋር በመነጋገር ጥያቄ ለሚያቀርቡ አርሶ አደሮች ካሳ በማዘጋጀት አሁን የተፈጠረውን ችግር ለመፍታት ሙሉ ዝግጅት አጠናቀናል። የኮልፌ ቀራኒዮ ክፍለ ከተማ በርካታ ለጎርፍ ተጋላጭ የሆኑ አካባቢዎች የሚገኙበት ስፍራ ነው። ይህንንም ተከትሎ ክፍለ ከተማው በልዩነት ለጎርፍ ተጋላጭ የሆኑ አካባቢ የሚኖሩ ሰዎችን የማንሳትና ምትክ ቦታ የመስጠት የተደፈኑ ቱቦዎችን የማጽዳትና ሌሎችም የቅድመ ጎርፍ አደጋ መከላከል ስራዎችን እየሰራ እንደሚገኝ ገልጿል። ቆሼ የመናድና የዚህ የውሃ የፍሳሽ እንትን መንገዱን የመሳትና አካባቢዎችን የማጥቃት ተደጋጋሚ ስጋቶች ነበሩ። ስለዚህ ምንድነው ያደረግነው? ይህን የተመለከተ ቱቦዎችን በተለያዩ በኤክስካቬተር ተጠቅመን የመክፈት ስጋት የሆኑ ቦታዎችን የማፍረስ ቤቶችን 44 ቤቶችን አፍርሰን አካባቢ እንዲለቁ አድርገናል። ስጋት ናቸው ወደፊትም ተብሎ የተለዩትን ወደ 130 የሚጠጉ ነዋሪዎች አሉ። ህጋዊ ካርታ ያላቸው ትላልቅ ቪላ ቤት ያላቸው ናቸው። ከነዛ መካከል በአንደኛ ሙን በሁለተኛ በሶስተኛ ይበልጥ ተጋላጭ የሆኑ 30 ቤቶችን የማስነሳት ስራ ሰርተናል። በተመሳሳይ መንገድ እዚህ ወረዳ 9 እና 8 አካባቢ አምና እንደውም ሰው የገደለ ትልቅ ወንዝ አለ ከላይ የሚመጣ። ይህን ወንዝ ከወዲሁ ከመጀመሪያውኑ ገና አሁን ዝናቡ ሳይጀምር አቅጣጫውን የማሳትና ትክክለኛ ሩቱን ተከትሎ እንዲሄድ፣ ወደፊት ግን ስጋት ሊሆን የሚችሉ 3 ቤቶችን ግን ተለዋጭ እንደምሰጣቸው የማሳመን ስራ ሰርተናል።
በክፍለ ከተማው ቆሼ ተብሎ በሚጠራው አካባቢ በርካታ በህገወጥ መንገድ የሰፈሩ ነገር ግን ለጎርፍ አደጋ ተጋላጭ ሆኑ በርከት ያሉ ነዋሪዎች መኖራቸውን በስፍራው በተገኘንበት ወቅት ለመመልከት ችለናል። እነዚህ ነዋሪዎች ከቦታው የማስነሳት ስራዎች በክፍለ ከተማው ቢሰራም ዳግም የመስፈር ሂደቶች መኖራቸውም ተነግሮናል። ነዋሪዎችን ከስጋት ለመከላከል ታዲያ እርምጃው ይቀጥላል የተባለ ቢሆንም ህብረተሰቡ የራሱን የሆነ አስተዋጽኦና ትብብር እንዲያደርግ ጥሪ ቀርቧል።